እሺ ሁላችሁም በጌታ ስም ሰላም ላችኋለሁ እንዴት ሰነበታችሁ ክብር ሁሉ ለእግዚአብሔር ይሁን ዛሬ ደግሞ በእንደዚህ አይነት ሁኔታ እግዚአብሔር በመህረቱ ስለሰበሰበን እግዚአብሔርን አመሰግነዋለሁ ባለፈው እንትን እዚህ አንድ በብዙሃን መገናኛ ላይ የወጣ ነገር አይታችሁ ከሆነ አንዳንዶች እና እሱን ደግሞ እግዚአብሔር የጠላትን ሟርት እና አገኘው ታሞ ሆስፒታል ላይ ያለው የሚል እንግዲህ ምን አይነት ዘመን ላይ እንደደረሰ ጌታ ሊመጣ እንደሆነ እንድታውቁ እኔ የሆነ ስብሰባ ላይ ነበርኩም እና እንደሱ ብለው በታወቀ ዩቲዩብ እንትን ላይ ወጥቶ ነበር እና እንግዲህ ሰዎች ገንዘብ ለማግኘት ሰው ይገላሉ ብዙ ነገር ይሆናል ነገር ግን እኔ ደግሞ በጌታ ፊት ያው ለና ላገለግላችሁ መጥቻለሁ ማለት ነው ጌታ ይተው በጣም ብዙ ሰው ይደውል ስለነበረ ነው እኔ እንኳን ለመናገር እንትን ብዬ ሳይሆን ትንሽ እንትን ለማጥራት ብዬ ነው ክብር ሁሉ ለእግዚአብሔር ይሁን ካንተ ወዴት እንሄዳለን እንወድሃለን ለዘላለም የህይወት ቃል አለ ታሳርፋለን ካንተ ወዴት እንሄዳለን እንወድሃለን ለዘላለም ቃላለህ ታሳርፋለህ ከአንተ ወልብ እንሄዳለን እንወዳለን ለዘላለም የህይወት ቃላለህ ታሳርፋለህ አንተ በማንም አትለወጥም የዘላለም ነህ በምድረ በዳ የዋርካ ጥላ የህይወት ውሃ ነህ ኢየሱስ ኢየሱስ የሰላም ንጉስ ኢየሱስ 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 መልካሙ ንጉስ ካንተ ወዴት እንሄዳለን እንወዳለን ለዘላለም የህይወት ቃል አለህ ታሳርፋለህ ካንተ ወዴት እንሄዳለን እንወዳለን ለዘላለም የህይወት ቃል አለህ ታሳርፋለህ ከትናንት ይልቅ ዘመኑ ከፋ አመፃ ተንሰራፋ ለእኛ ግን አንተ ታዋጣናለ የማምለጫ አለት አንተ በማንም አትለወጥም የዘላለም ነህ በምድረ በዳ የዋርካ ጥላ የህይወት ውሃ ነህ
መልካሙ ንጉስ ኢየሱስ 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 መልካሙ ንጉስ ካንተ ወደድ እንሄዳለን እንወዳለን ለዘላለሙ የህይወት ቃል አለ ታሳርፋል ካንተ ወደድ እንሄዳለን እንወዳለን ለዘላለሙ የህይወት ቃል አለ ታሳርፋል የአዲስ ኪዳን መካከለኛ መልካም የበጎች እረኛ በለመለመው መስክ ትመራለ ታሳርፋለ ከዚህ ክፉ ዓለም ከጨለማው ያዳንከ ካሙረኛ አንተ ነህ ኢየሱስ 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 መልካሙ ንጉስ ኢየሱስ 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 አዳኙ ንጉስ ኢየሱስ ኢየሱስ መልካሙ ንጉስ ካንተ ወደድ ካንተ ወደድ እንሄዳለን እንወዳለን ለዘላለሙ የህይወት ቃል አለህ ታሳርፋለ ካንተ ወደድ እንሄዳለን እንወዳለን ለዘላለሙ የህይወት ቃል አለህ ታሳርፋለ ካንተ ወደድ እንሄዳለን እንወዳለን ለዘላለሙ የህይወት ቃል አለህ ታሳርፋለ